እንግዲያው ይሄን በማስመልከት ምርጥ ጥራት ጋብዣት አለው ሰርፕራይዙ በአጠቃላይ ይሄን ይመስላል ንልመድብህ ግን እሺ እንዴ እንደዚህ ራት መጋበዝ አይደል ድንገት ባዘቦት ቀን ነው ዛሬ ራት እንበላለን ብለ ሌላም ጊዜ ልመድብህ ህክምናው እንዴ ነው ሰሞኑን ትሪትመንቱ በጣም ቆንጆ ነው እግሪሽ እንዴ ነው ሁኔታ ታጠፈ አው ገና ነው በርግጥ ገና ቢያንስ አንድ አምስት ጊዜ መሄድ ይጠበቅብኛል ከዚህ በኋላ ሰባት ሄድሽ ማለት ነው አ ምን ላታቋልጭ ምን ፊዚዮቴራፒው ነው እንዴ ለምንድን ነው ማቋርጦ ጨርሰሽ እግሪሽ ሳይታጠፍ ወደ ቤት እንዳመጭ አሬ ተጠፋል እግርሽ ብላኛለች እግሪሽ እንደማይታጠፍ በማየት ያታደንቂ ኖቲስ ማድረግ እኔ ምንድን ነው ያወቀው እንዴት አወቀ ግን ጋይስ እንዴት አደራችሁ ሰላም ነው Good morning. በትዳር ውስጥ ያው እንደምታውቁት አሁን ባለ ትዳር ነኝ እና ሜሊ በጣም ምርጥ ሚስት ነች። በትዳር ውስጥ ምን አይነት ነገር አለ መሰላችሁ? ይሄ ሴቶች አታየኝም የሚሉት ነገር አለ አንዳንድ። አሁን ለምሳሌ ባል ቢዚ ሆኖ በስራ አንዳንድ ነገሮች ቤት ውስጥ ልብ ማይል ቆባ መጣው ቆይ ቆይ አንዴ መጣው የሚባል ነገር አለና ሜላትን ሰርፕራይዝ ላደርጋት ነው። አሁን ምንድነው ሰሞኑን ትንሽ ደረጃ ስትወጣ ምናምን አንድ ግሯን ሳይው ያስ ያረጋታል እና እንደዚህ በደንብ አመመኝ ምናምን ብላም እሷ እንትናላለች ግን እኔ ገብቶኛል የሆነ እግሯ እንዳመማትና አሁን ዛሬ ዝም ብዬ ሰርፕራይዝ አረጋታል ምን ያህል እንደማያት ልታቅ ማለት ነው። ቢሮ ከመሄዳችን በፊት የሆነ ቦታ እንሄዳለን እሺ? ያ ዝጋልኝ ትባላለህ አንዳንዴ ትዘጋል ባባ አባት ሜሊ እንግዲህ እኔ እግሯን ምን አድርገው እንደሆነ አላውቅም አልታጠፍም ብሏል። ያው የቀበጡ ሁለት ሞታ ይገኝ ይባላል እንግዲህ የማይሆን ጂምናስቲክ ሞክራም ሊሆን ይችላል። ድሮኔ ላጤ እያለን ማለት ነው በጣም የሚገርመኝ ነገር አንድ ካልሲ አንድ ወር ነው የማደርገው አንተ እንዴ በየቀኑ በየቀኑ እና ምን እናደርገው ካልሲ አንድ አድርጌ ላወልቀው እኔ እግሪ አይሸትም የሚገርም ነገር አንድ ወር ሙሉ አንድ ካልሲ አረጋለሁ አይሸትም ለካ ለኔ ነው የማይሸትኝ አቤት አንሶላ እናጥብም ወይኔ ብርድ ልብስ ግቢ የተማርንበትን 3 አመት ለብሰናል ከግቢ በኋላ ብርድ ልብስ ከዛ ኪሎ ጨመረ አንቺ ብርድ ልብስ በ7 ኪሎ ልናሳጥብ ሄደን እኮ 14 ነው አልኩ ማሽኑ ተደፍኖ በጭቃው ሴትዮዋ ከሰች ብርድ ልብስ እናሳጥብ ሰጎሽ እንደዚህ ነው እየሳቃችሁ አጥይኩ ቤቱ ሽቶ ነው አጣዋለሁ ታውቃለህ የት ገብቶ ለካ አንቺ በየቢሮ ይዘሽ እየዞርሽ ነው የሴት ነው የሴት ነው እሺ ደሞ ሽቶ የሴት ይወንዳል እንዴ ሆ አፍንጫ የሴት ይወንዳል አፍንጫ የሆነ ሰው ቢፈሳው ሴቶች የሚሸታቸው ነው ወንዶች የሚሸታቸው ይለያያል አይለያይም ሽቶም አይለያይም እሺ እና ሜሊን እንደዚህ እግሯን ያዝ እንዳደረጋት ማየቴን ሳትቀድም ይልቀደማት ብዬ ነው ቶሎ ወደዛ እንጂያት የምጣውት አንዳን ከተቀደም ከባር ነው አባቴ እሺ ሰላም እንዴት ነው እንከለን ከልል ያለች ይወልሽ አይባልም አይባልም አንድ ግሯ ግን ልክ አይደለም አይደል ቤት ልክ ነሽ አረ ነው ደናኒ አ በጀመረ ፊዚካሊ ሆነ ኢቫሉዌሽን አለ እሺ ከዛ ሱ ሪኮመንድ የሚደረጉ ኤክሰርሳይዞችም አሉ እግሬን አላመመኝም ብትይ አሁን እዚህም ትከራከር አላመመኝም ብትይ አላመመኝም አዎ አላመመሽም አላመመኝም እርግጠኛ ነሽ እንዴ አዎ ምንም አያምሽም እግርሽ ያመኛል ጻፊ ምንም ነገር አይዋሽም ብዙ የሚያስዋሹ ምክንያቶች እዚህ ጋር ሊኖሩ ይችላሉ እንዳትዋሽ ለምን ዶክተሩ ይፈልጋል አግሪሽን እኮ በግል ነግራታል አግሪሽን ምን ያህል አገልግሏል የሚለውን የሚያውቀው በደሜ ነው በግል ነግራታል በጆሮዋ እሺ ዘለዩ የለብሽ አቤት እግዚአብሔር ይመስገን አለብሽ አልገዘና አሰው ነው ማላቀው ሌሎቹ እንደሌሉብሽ አቃለው ደስማ ምርጥ ናቸው በዛ አንደኛ ናቸው በጣም ነው ስሚሉት ትሪት ሲያረጉ እስቲ ስለኔ ማለት ነው እንጠይቅሽ ታዲያ አንተም ጠይቀሽ አሁን አንቺ ለምሳሌ ስለኔ አያቅም ብለሽ የምታስቢው ነገር ጠይቂኝ መልስልሻለሁ ስለኔ አታቀውም ብዬ ማስቦን ጠይቅሻለሁ
ከዛ ሸነፈ አውራቱን ይከፈልለታል ማለት ነው። ማለት ራት ልጋብዝሽ ብልሃል እንዴ ከቤት ይቀር? እዚህ ድረስ ማጣት ትልቅ ነገር ነው። በነገራችን ላይ ነዳጅ አቃጥሎ ሱፍ ለብሽ ማለት በቃ ሁን ያቆልኛል ዘውድ ራት እኔን ያስመጣ ከኔን ያስከፈልክ እንዴ? ተሸነፍሽ እኮ ነው ከጆናቲ ሆነም ቀረ። እኔ ራት ልጋብዝሽ ብለን ያመጣኝ እንጂ ስትቀጥረኝ ተወዳድረን ያሸነፈ ቻሌንጅ ደስ አይልም። እኔ ቻሌንጅ ልጠይቅ ከኔ ጠይቅሽ ዮጋ ቁጥሬ ስንት ነው? አይ ጥያቄ ኮነ ተባባል ነው ጥያቄ ስለኔ አያቆም ብለሽ ምታስቢው ነገር ታቆል ታገብጥሽ አንቺ ሞይሽ በቃ ቸባይ ሞላ መገባ ስንት ያንቺ ወደ 39 ያንተ ራስ አይደለም ወገብ 8 ቁጥር የሚባል አለ። አሁን ስፖርት ጀምረሻል ሽንቅጥቅጥ ብለሻል። ኤስ 11 ቁጥር ነው 8 ቁጥር ሊሆን ትንሽ ይችላል። ለማለ ቤቢ ነው ቆይ ቁጥር ግን የቤቢ ወገብ እኮ አይደለም የቤቢ ወገብ አይደለም። ያንቺ ሞዴል ነው ፍሪ ሳይዝ ነሽ ብቻ አንድ ነጥብ ሆነ አልመለስክም። እሺ ተበለው አንደኛው እኔ ጽፌዋለሁ ጥያቄ። ምን ያክል ጊዜ ሆነሽ በሉ? አንድ 3 ወር ሆነኝ። እንዴት እንደጀመረሽ ታስታውሻለሽ? ወልጃለሁና በ15 ቀኑ ደረጃ ስወርድ ነው የተሰማኝ። ሰው በየቀኑ እየጨመረ ነው ፔን የሚመጣው። በጣም መሸማ ከጀመረ ለቷል። ምርመራ እናርግልሽና ዛም እንደሆነ እናውቃለን ማለት ነው። አልጋው ላይ እባክሽ አረፍ በይ። አሁን ደግሞ ጥንካሬሽን ቼክ ላደርግ ነው። ማክሲመም ኢፈርትሽን ተጠቅመሽ ግፊ። አሁን ቁንጆ ስቲግርሽን ዘርጊው። ወደፊት በደንብ በደንብ ስቲል ወደፊት ፐርፌክት ስቲጠፊው አሪፍ ውስጥ እሱ ጋር ያመኛለሁ። አሁንም አለሽ ቤቲንግ ሳይድ እዚች ጋ ብዙ ጊዜ የምሰሩት ግን ምንድን ነው? የዲስክ የአንገት ዲስክ መንሸራተት የጡንቻ መቆጣ ሳንገት ጋር ወይ ደግሞ ሮቴሽን ሪስትሪክሽን ደግሞ ምን ነው አለ። በተለይ ራስ ምታት ማይግሬን ሄዴክ ጋር ብዙ ጊዜ ሰዎች ያምታቱታል። ግን ሰርቫይኮጀኒክ ሄዴክ የሚባል አለ። እንደሱ አይነት ችግሮችን የማዞር ችግርም እኛ ጋር ትሪት ይደረጋል። ካንገት ቀጥሎ ግን የወገብ በደንብ እናያለን። እኔ ካንቺ ጋር ካሳለፍኳቸው ሞመንቶች በጣም ሁሉ ግዜ ከመረሳው ሞመንቶች አንደኛው የትኛው ነው? እሺሽል አንድ ነጥብ ተለሻል ያጂልኝ አንድ ኩል ነው ኩል አንድ ኩል አንድ ድልስትሽሽ አላስተውስ መቅረዝ ሆስፒታል ያማጥሽ በስምሽ ማለት እናሱ ግዜ ማሳለፍ ነው ሞመንት ነው ያልኩሽ። ቀጽበት ስታምጪ ልንገርሽ እንዴት እንደሆነ ውስጤ ይቀርው ማለት ነው። ያው አንቺ መጀመሪያ እንደገባን ማለት ነው ትንሽ አማጥሽና ከዛ በቃ ኦፕሬሽን ይደረጋል አልሽ። ያው ላፍሽ ነው ያልሽው የምርሽን አይደለም። ትንሽ ያምሽ በቃ ኦፕሬሽን ይደረግናም ስትይ ላፍሽ እንደሆነ ስለማቀኔ አይቻልም ይልኩ ስዘጋብሽ ነበር ትዝካለሽ ማለት ነው። በኋላ አንቺ የእውነት ያማጥሽ ልጅን አልወጣም ማለት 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 ከዛ ዶክተሯ ከዚህ በኋላ ያው ጭንቅላቱ እዚህ ድረስ መጥቷል ወደ ኋላ መመለስም አይችልም ኦፕሬሽን መሆንም አይችልም እንደገና ደግሞ ረጅም ሰዓት ደግሞ ማማጥም አትችልም ምክንያቱም ይታፈራል ስትል በቃኒ ወይ ምን ጉዳ ውሃ በላኝ ማለት ለምን ቀድም አንቺ በኦፕሬሽን ለውለል ስትይ ምን አለሽ ባልኳት አሁን የሆነ ነገር ብትሆ ምን ውስጥ ነው እንዴት ነው ሞሩ የኔ ጥፋት ነው እንዴት ነው ይቅርታ ማላረግለትም ለራሴ እና በጣም ከባድ ከባድ ፈተና ውስጥ የገባውበት ሞመንት ነበር። በቃ በህይወቴ እጅግ በጣም ከባድ ግን ልዑል እግዚአብሔር ጸሎቴን ሰማኝ። ልክ ተስዬ ዞር ስል ነው ማይዞ ድምጼ ሰማሁት ህፃኑ ሲያረቅስ ሲል የሰማሁት። ስለዚህ 2.2 ቴክስ ነሽ ለምን ከባድ ነው ከባድ ነው ከባድ ነው ስለሆነ ብዬ 3 ነጥብ የሚቀረ ማንከፋይ እንደሆነ ሊታወቅ ነው። እሺ ቁመቴ ስንት ነው? የማ የኔ ያንቺ በጎን ስትነሺ ሁልጊዜ እንደሱ ሳይሆን ነው ስትነሺ ሁልጊዜም ከአልጋ ይሄ ለሁሉም ሰዎች ስትነሺ መጀመሪያ ጉልበት ይታጠፋል። ከዛ ወደ ጎን ትዞሪና ነው የምትነሺው። አለዛ ለባክፔን ያጋለጥሻል። ምር እያልኩ የተነሳው በእናትሽ ተበልቻለሁ። በጣም አሽ። እስቲ ባንድ እግርሽ ቆሚ። ፔን አለሽ አሁን? አዎ ይሰማኝ። እሱ ትንሽ ወረድ ለማለት ሞክሪ። ላይ በቃ ከዚህ በላያችን አልችል። አሁን ከዚህ በኋላ እንግዲህ ትቻለሽ። እሺ አይዞሽ። እሺ ቁመቴ ስንት ነው?
የማ የኔ ያንቺ 1 ሜትር ከ63 ተሳስተ ተሳስተ ከ64 ተሳስተ ተሳስተ 62 ሜትር ከ59 ነኝ yes yes አንተ ታቀኝ አንቺ ታቀኝ ትርጄ ስንት ነው 32 እህት ያቀው አይደለም ምንም ይሄ 32 ተሰለ የሰው ልጅ ነው አይደል ይሄ ያኔ ስንት ነው ነው ለቁጣሪ ታትሽ ነው አንተ አንተ ወላቃልኝ እኮ እናትዬ እህት ያቀው አይደለም አንቺ ማን መለሽን ጥያቄ ማለለም እዚህም ብዬ ነው አሁን እናንተ ጋር ምናልባት በጣም ከባድ ማትሪሹ ከተበኛል ዛሉ ማራርሳው አንድ ከስተመሪ ለሰርጉ ጥቂት ቀናት ሲቀሩ ነገር ነውና የመኪና አደጋ ገጠመውና በዛው ዲስኩም ተንሸራተተ ሌሎች ነገሮች ነበሩ ጥንቻው ተመስንጠቀና ምን ነበርውና ዲስኩም ሞስት ላይክሊ ሰርጀሪ ብትደረግ ብለው ሪከመንድ አድርገውስ ነበርና እና ጋር ሲመጣ በዊልቸር ነበር የመጣው ሶ ለሰርጉ ደግሞ ይመስለኛል አንድ ወር ከ15 ቀን ወይ አንድ ወር ከሳምንት ነገር ነበር የቀረውና ጥንቻው ላይ ነበርውን ስትሬን መጀመሪያ ሬዲዩስ ለማድረግ ነው የሞከርነው የጥንቻው ፔን በጣም ስለነበረ ማለት ነው ከዛ ዲስኩን ቀስቀስ ያረግን ትሬት አረግን ለሰርጉ አቀጠሙ ቆሞ ተሞሸረ እንዴ እየጨፈረ ለዚያው እኔ እግዚአብሔር አምላክ ክብር ምስጋና ይድረሰው ብዙ ጸጋ ሰጥቶኛል እስትንፋስ በህይወት መኖር የጸጋ ነው አሁን አንቺ ጉልበትሽን አታጥፊ ማይ ማጠፍ የጸጋ ነው ታጣለሽ በቅርቡ ትንሽ ነገርሽ ግን ብዙ ሰጥቶኛል ክብር ምስጋና ይድረሰው ግን ከዚህ ሁሉ ጸጋ በየሰከንዱ መጠቀምበት እኔ ራሱ በጣም ያስደንቀኝ እዚህ ያደረሰኝ እንደዚህ አይነት ስኬት ላይ ያደረሰኝ አንድ ጸጋ አለ እግዚአብሔር ይሰጠኝ ምንድነው ናፋ ሰው ይሄ የሚኒስከሱ ቁስለት ጉልበትሽ ላይ ጫና ስለሚፈጥር ፉል ኤክስቴንሽን እና ፍሌክሽን ላይ ሊከብድሽ ይችላል እዚህ በዛም ፔት ፔን ይመጣል ማለት ነው ስለዚህ ምንድነው የምናደርግልሽ አንደኛ በተቻለ መጠን ቁስለቱን የሚቀንሱ ነገሮች ነው የምናደርግልሽ ስለዚህ የመጀመሪያው ምንድነው በአይሜሊ ተደግፈ ምናለው ድሮ እግሪሽ እንደዛ እንዳልተሆነ ጭፈ ስለዚህ አሁን የሷ ህክምና በኤክሰርሳይዝ ምንድነው ማን ኤክሰርሳይዝ ምንድነው እሺ ወይ እንዴት ነህ ሰላም ሰላም እግዚአብሔር ይመስገን የኔ በጣም ሚደንቅ ተስፋ ይምድ ነው መጻፍ ስታንድ አፕ ኮሜዲ ስታንድ አፕ ኮሜዲ በቃ ተበልትሻልና ነው 3 ለ2 እሺ ምንድን ነው እኔ በጣም ድሮ አይገባኝም ነበር አላውቀውም ነበር በሂደት እንደው ባለፉት 2 3 አመታት ውስጥ ነው በትክክል የተረዳሁት በቃ ለካ ይሄ ነገር እግዚአብሔር ለኔ የሰጠኝ መክሊቴ ነው ብዬ ማለት ነው እሱ ምንድነው አዲስ ነገር መፍጠር ወይም አዲስ ነገር ማግኘት እና ሹኩል ተጋጋል ከማሳመን ጋር ሰዎችን ተናግሮ ማሳመን ለምሳሌ ሾው ሲንሰራ የሾው ሐሳብ እኮ ሐፍ ሐፍ ይሰጠኛል እስ መፍጠር ሐፍ ይሰጠኛል በፍጹም ድንዲ ሽራፊ አርጋል ሰጠኝ እሺ መፍጠርና ሰው ማሳመን ይገናኛል እሺ ኩልን አሁን ይሄን ከመለስክ አራት ትሆናለህ ካራቱ አንድ መለስኩ ማለት ነው ይሄን ከመለስኩ ካራቱ ካልመለስክ ኩልና ሁንም ማለት አዎ አንቺ ካልመለስሽ ኩልና አሁን 3 3 አንቺ ማልመለስሽም እኔ ማልመለስኩ 0 ለ 0 አሁን አራት ነው ሁለት ሁለት ጥያቄ ቀረና አዎ እሺ እኔ ወደፊት እንዲኖረኝ ፈልገው ነገር ምንድነው አራተኛ ጥያቄ ነው በጣም ደስ የሚል ያለ ሰርጀሪ ነው በቃ እናንተ መታከሙት ሰውነት ራሱን በራሱ እንዲያክም ሁኔታዎችን ማመቻቸት ነው የሚያስራ It's not true. ምን አልሽ? አንዴ ደፍት እንዲዶረኝ ፈልገው ነገር እንደ የእንስሳት ማቆያና መንከባከቢያ ወይም ደግሞ ጊፍት ሾፕ አለ ነገር
ነጋቲ ቡላ ሁለት ውጪ የለም እኮ አንዱ ምረጣ አ አንዱ ምረጥ ሁለት ነው ያልከኝ እኮ ሁለቱን ምን ነው የምትፈልጊው ሁለቱን የኔ ሚስት ሁለቱን ነው አይ አንዱ ምረጥ ታገባት ሁለቱን ነው የምትፈልጊው አይ አይደለም አንዱ ምረጥ የእንስሳት መንከባከቢያና ማቆያ የተጎዱ ምንድነው ትሾፕነው ቀይረሽ ነው እንደዛ ይጅዛ እነታል አይደለም መጀመሪያ ምንም እኮ ጊፍትሽ መንገር ማሽ ሰጠኛል አለቀ እኔን አልሰጠኝም ያ አንቺ እኮ አላገኘሽው እኔ እኮ ስሙን የጠራሁት እሺ ስማ መጀመሪያ ምንድነው ነገር ምንድን ነበር እንስሳት ማቆያን አንተ ፕላን ስታረክ ነው የታ መጣሁት ያ እንስሳት ለሞት ሼልተር ተከፍታለች ብለካስበክ አንቺ ወልሽ ቋንቋት ቻለሽ የድመት ቋንቋት ቻለሽ የፈረስ ቋንቋት ቻለሽ ግን መጀመሪያ ምድግ ምንድነው እሺ መልላ ግማሽ ነጥብ ሰጠ የድመት ነጥብ ቋንቋት ቻለሽ የውሻ ቋንቋት ቻለሽ ሲያሞ ታቂያለሽ እና ታዲያ ከዚህ በላይ ማስረጃው ምንድነው እሺ ግማሽ ነጥብ ሲ 0.5 ሲ አውቄ አለው ኮሜላት እሺ 0.5 yes ሰው ሁሉ ጊዜ ምስትመጪ ኤክሰርሳይዝ ቴራፒስቶች አሉ። ለበለጠ ግን ኤኒቲንግ ካለክሽ ወይም ቤት ሾነሽ ደሞ ከመም ከተሰማሽ ወይም ማማከር የምትፈልጊው ነገር ካለ መደወል ትችያለሽ 0969696924 እሺ እኔ ምንም ማለት ከምንም ከሰው ጋር ሳልገናኝ ምንም ነገር ሳልሆን ግን ብቻት ብቻት ምነው ምን ሆነ ሲሮ በቅ አላሰብሽም ወላው ለጊዜ ማለት ነው ስለዚህ አንድ ነጥብ አለሽ እኔ ግማሽ ነጥብ አለኝ የመራሽ በግማሽ የጫማ ቁጥሩ ስንት ነው ያንቺ 36 37 38 ቁጥር 38 ያው ያው ነው ጉድርሽ ያለው እሺ እግሪሽ በትክክል ከታጠፈ ዛሬ ራት ከፈልኩትን ተመልሽልኛልሽ ተመልሳል ይታጠፋል መልሳል እሺ ከታጠፈ ይታጠፋል አልከፍድም እኔህማ ምንም አይነት ህመም የለም እግዚአብሔር ይመስገን ምንም የለም በጣም አሪፍ ሌላ ብራንች አላችሁ እንዴ ለጊዜው ሄብቻን እዚሁ ነው ብራና ሰላም ፍለፊት ማ አዎ ከዚህ በኋላ ሚኖረን ሰሽ ምንድና ለፎሎ አፕ ይኖረናል ካንዶ በኋላ ያለሽበትን ሁኔታ ለማወቅ ትመጪና ያለሽበትን ሁኔታ ቼክ እናረጋለን ማለት ነው እዚህ ጨርሰናል እሺ በጣም አመሰግናለሁ እሺ እግዚአብሔር ይስጥልኝ እሺ እሺ ዩ ዌልካም እሺ ባይ